ሰላም ጤና ስትልኝ የአበር ውስጥ ዩቲዩብ ተከታታዮች እንደምን ሰነበታችሁ? ያልኩኝ ለዛሬ ማክሰኞ መስከረም 27 2013 ዓመተ ምህረት ከተለያየ ምንጭ አጠናከርኩላችሁ አጫጭር ዜናዎች ይዤላችሁ ቅርብ ያለው ቆይታችሁ ከአበር ውስጥ ዩቲዩብ ጋር ይሁን። ባለፈው ሳምንት ከዚህ ዓለም በሞት የተለዩት ታዋቂው የሰብአዊ መብት ተሟጋቹ ፕሮፌሰር መስፍን ወልደ ማርያም ስርዓተ ቀብራቸው ዛሬ ከቀትር በኋላ በቅድስት ሥላሴ ካቴድራል ተፈጸመ። ከስርዓተ ቀብሩ በፊት ፕሮፌሰሩ ለረጅም ጊዜ ባስተማሩበት በአዲስ አበባ ዩኒቨርሲቲ 6 ኪሎ ቅጥር ግቢ ውስጥ ያሸኛኘት ስነ ስርዓት የተፈጸመ ሲሆን በዚህ ያሸኛኘት ስነ ስርዓት ላይ ቤተሰብ፣ ወዳጅ ዘመድና የቅርብ ጓደኞቻቸው ተገኝተዋል። በተጨማሪም የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎን ጨምሮ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳና ሌሎች የመንግስት ባለስልጣናት ስነ ስርዓቱን ታድመዋል። የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰው ወልደአና ፕሮፌሰር መስፍን ለዩኒቨርሲቲው ማህበረሰብ ብሎም ለሀገራችን ኢትዮጵያ ያበረከቱትን ከፍተኛ አስተዋጽኦ በማስታወስ ፕሮፌሰሩን ዘክረዋል። በተጨማሪም ከቅርብ ጓደኞቻቸው ማዕከል ፕሮፌሰር ብርሃኑ ነጋ፣ አርቲስት ደበበ ሸቱና ውቁ የሰብአዊ መብት ተሟጋቹ ኦባንግ ሜቶ እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽነር ዶክተር ዳንኤል በቀለ ፕሮፌሰር መስፍንን አስመልክተው የህይወት ምስክርነታቸውን ለታዳሚው አካፍለዋል። ቴዲ አፍሮን ጨምሮ በርካታ ታዋቂ ግለሰቦች የተገኙበት የፕሮፌሰሩ ስርዓተ ቀብር በቅድስት ሥላሴ ካቴድራል ተፈጽሟል። ፕሮፌሰር መስፍን ወልደ ማርያም በሕክምና ሲረዱ ቆይተው አዲስ አበባ ውስጥ በ91 ዓመታቸው ያረፉት ባለፈው ሳምንት መስከረም 19 2013 መሆኑን የዘገበው መንግስታዊው ኤቢሲ ነው። ታዋቂው ፖለቲከኛ አቶ ልደቱ አያሌው በ100,000 ብር ዋስ ከእስር እንዲፈቱ የኦሮሚያ ክልል ተዘዋዋሪ ችሎት መወሰኑን ኢትዮ ኤፍኤም ዘግቧል። አቶ ልደቱ በዋስ ቢወጡ ማስረጃ ያጠፉብኛል በማለት አቃቤ ሕግ ለችሎቱ ያቀረበውን አቤቱታ የግለሰቡ የፖለቲካ ስብ እና ይህንን አያመለክትም በማለት ውድቅ አድርጎታል። የጠቅላይ ፍርድ ቤቱ ተዘዋዋሪ ችሎት መስከረም 20 ቀን ግለሰቡ በዋስ እንዲፈቱ የምስራቅ ሸዋ ዞን ከፍተኛ ፍርድ ቤት ያሳለፈውን ብይን ነው ያጸናው። ይህ ዘገባ እስከ ተጠናከረበት ሰዓት ድረስ አቶ ልደቱን ያሰራቸው የቢሾፍቱ ወረዳ ፖሊስ የፍርድ ቤቱን ውሳኔ ተፈጻሚ ስለማድረጉ የታወቀ ነገር የለም። አሜሪካ በኢትዮጵያው የህዳሴ ግድብ ድርድር ዙሪያ የያዘችው አቋም ገለልተኛ አደራዳሪ የመሆን እድሏን እንዳበላሸው የአሜሪካው ናሽናል ኢንትረስት መጽሔት ዘግቧል። በመርህ ደረጃ በድርድር ሂደት የተናጠል እርምጃ መውሰድ ያልተገባ ቢሆንም ኢትዮጵያ ዘንድሮ የግድቧን ውሃ ሳትሞላ ብትቀር ለከባድ ኪሳራ እንደምትዳረግና በድርድሩም ላይ የተዛባ ውጤት እንደሚያስከትል ግልጽ ነበር ብሏል ዘገባው። እናም አሜሪካ የኢትዮጵያን ውሳኔ በመቃወም ለሀገሪቱ የመደበችውን የ130 ሚሊዮን ዶላር የገንዘብ ድጋፍ ማገዷ ትክክል እንዳልሆነ መጽሔቱ አትቷል። የገንዘብ ድጋፉ መታገድ የሶስትዮሽ ውዝግቡን ለመፍታት አስተዋጽኦ ሊያደርግ ይቅርና ቅራኔውን ይበልጥ ያሰፋዋል በማለት መጽሔቱ አስተያየቱን አክሏል ሲል የዘገበው ዋዜማ ሬዲዮ ነው። ትምህርት ሚኒስቴር መንግስታዊ ያልሆኑ ትምህርት ቤቶችን የሚከታተልና የሚቆጣጠር አንድ ዘርፍ እያደራጀው ነው ማለቱን ጠቅሶ ሸገር ኤፍኤም ዘግቧል። ባለፉት 3 አስርት ዓመታት ሚኒስቴሩ መንግስታዊ ባልሆኑ ትምህርት ቤቶች ላይ ክትትልና ቁጥጥር የሚያደርግ ራሱን የቻለ ዘርፍ ያልነበረው ሲሆን ተቆጣጣሪ አካል ባለመኖሩ ምክንያት በሀገሪቱ የግልና መንግስታዊ ያልሆኑ ትምህርት ቤቶችን መክፈት እንደ ንግድ ዘርፍ ተወስዶ እንደቆየ ትምህርት ሚኒስትሩ መናገራቸውን ሸገር በዘገባው ጠቁሟል። ህወሓት ከፌዴራሉ ህግ አውጪ ምክር ቤቶችና ስራ አስፈጻሚ አካላት በማንሳት ተመልሰው ሪፖርት እንዲያደርጉ ያዘዛቸውን ተወካዮቹ ስም ዝርዝር በፌስቡክ ገጹ ይፋ አድርጓል።
በፌዴራል መንግስቱ በተለያዩ ኃላፊነቶች ከሚሰሩና ድርጅቱ ካነሳቸው 14 አመራሮች መካከል ደግሞ የክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካሪ የሆኑት ዶክተር አርከበ እቁባ ይገኙበታል። በትላንቱ የህዝብ ተወካዮችና የፌዴሬሽን ምክር ቤቶች የጋራ ስብሰባ ከ38ቱ የትግራይ ክልል ተወካዮች መካከል አንድ የህዝብ ተወካይ ምክር ቤት ተወካይ ብቻ እንደተገኙ መንግስታዊ ኢቢሲ ቴሌቪዥን ዘግቧል። የሽብር ወንጀል ተከሳሹን አቶ ጃዋር መሐመድን ጨምሮ አራት ታሳሪዎች የፌዴራሉ ቃሊቲ ማረሚያ ቤት ከእስር እንዲፈታቸው ደብዳቤ ማስገባታቸውን የኦሮሚያ ሚዲያ ኔትወርክ ዘግቧል። ከአቶ ጃዋር መሐመድ ጋር ደብዳቤውን ለቃሊቲ ማረሚያ ቤት አስተዳደር የጻፉት ታሳሪዎች አቶ በቀለ ገርባ፣ ሐምዛ አደንና ሸምሰዲን ጠሃ ናቸው። አመልካቾቹ ደብዳቤውን ለመጻፍ የወሰኑት አስሮ ክስ የመሰረተብን መንግስት በህገ መንግስቱ መሰረት የስልጣን ጊዜው መስከረም 25 አብቅቷል በማለት እንደሆነ ዘገባው ያመለክታል። የደቡብ ክልል 5 ዞኖችና አንድ ልዩ ወረዳ በጋራ አዲስ ክልል ለመመስረት ያቀረቡትን ጥያቄ የፌዴሬሽን ምክር ቤት በሙሉ ድምፅ እንዳጸደቀው ፋና ብሮድካስት ዘግቧል። በዚህ መሰረት ውሳኔውን ባሳለፉት በከፋ፣ ቤንች ሸኮ፣ ሸካ፣ ምዕራብ ኦሞ እና ዳውሮ ዞኖች እንዲሁም በኮንታ ልዩ ወረዳ ብሔራዊ ምርጫ ቦርድ ህዝበ ውሳኔ እንዲያካሄድ ወስኗል። ምክር ቤቱ ውሳኔውን ያሳልፈው ከዞኖቹና ልዩ ወረዳው ምክር ቤቶች የቀረበለትን ውሳኔ መሰረት አድርጎ ነው። በመጨረሻም የፌዴሬሽን ምክር ቤት ዛሬ ባካሄደው መደበኛ ጉባኤ የፌዴራል መንግስት ከትግራይ ክልል መንግስት ጋር ምንም አይነት ግንኙነት እንዳያደርግ ውሳኔ አሳለፈ። ይህ ውሳኔ ሊተላለፍ የቻለው ባለፈው ነሐሴ 30 2012 ዓ.ም የፌዴሬሽን ምክር ቤት አድርጎት በነበረው አስቸኳይ ጉባኤ በትግራይ ክልል የሚካሄደው ምርጫ እንዳልተደረገ፣ እንዳልተፈጸመና እንደማይጸና ውሳኔ ማስተላለፉን ተከትሎ ነው። ውሳኔውን የሚከታተል የህግ መንግስት ጉዳዮች እና የማንነት ጉዳዮች አጣሪ ኮሚቴ ጉዳዩን ሲከታተል ቆይቶ ውሳኔው ባለመፈጸሙ በዛሬው ዕለት ባደረገው መደበኛ ስብሰባ ነው ይህንን ውሳኔ ሊያስተላልፍ የቻለው። ምክር ቤቱ በትግራይ ክልል መንግስት ላይ 3 ውሳኔዎችን ማሳለፉን ገልጿል። የመጀመሪያው የትግራይ ክልል ያካሄደውን ይህ ህገ መንግስታዊ ምርጫ ተከትሎ ከተመሰረቱ የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚ አካላት ጋር የፌዴራል መንግስት ምንም አይነት ግንኙነት እንደማያደርግ ወስኗል። ሁለተኛው የፌዴራል መንግስት የትግራይ ህዝብን የልማትና መሰረታዊ አገልግሎቶች ፍላጎት ማዕከል በማድረግ የከተማና የቀበሌ አስተዳደርን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ብቻ የስራ ግንኙነት ያደርጋል ብሏል። ሶስተኛው የውሳኔውን አፈጻጸም በፌዴሬሽን ምክር ቤት አፈ ጉባኤና ጉዳዩ በሚመለከታቸው ቋሚ ኮሚቴ ክትትል መደረግ እንዳለበት ውሳኔ ተላልፏል። የአብርስ ቲዩብ ተከታታዮች ለዕለቱ የነበሩን አጫጭር ዜናዎች እስካሁኑ ነበሩ። በሌላ ዝግጅት እስከምንገናኝ ሰላምና ጤና እንመኛለን። ሰላም።